ቢቢሲ እና ሮይተርስን ጨምሮ ሰባት ዓለም አቀፍ የሚዲያ ተቋማት ትግራይ ክልል ገብተው ስላለው ሁኔታ መዘገብ እንዲችሉ ፈቃድ መስጠቱን አስታውቋል። በመጀመሪያው ምዕራፍ በክልሉ ስላለው ሁኔታ መዘገብ እንዲችሉ የተፈቀደላቸው የሚዲያ ተቋማት ቢቢሲ፣ ሮይተርስ፣ ኤኤፍፒ፣ አልጀዚራ፣ ኒውዮርክ ታይምስ፣ ፍራንስ 24 እና ፋይናንሻል ታይምስ መሆናቸው ነው የተገለጸው። በትግራይ ክልል ያለውን ሁኔታ በተመለከተ በተለያዩ አካላት የሚሰራጩ መሰረተ ቢስና በፖለቲካ ሴራ የተሞሉ ሐሰተኛ መረጃዎች እንዳሳሰበውም መንግስት ባወጣው መግለጫ ላይ አስታውቋል። ለትግራይ ህዝብ አስፈላጊውን ድጋፍ ለማድረግ የሚቀርበውን ጥሪ የመንግስትን ሉዓላዊ ስልጣንና ኃላፊነት ከማንኳሰስ ከሚደረጉ ፖለቲካዊ ፍላጎቶችና ወገንተኝነት የጸዱ ሊሆኑ እንደሚገባም መንግስት አሳስቧል። በትግራይ ክልል እየተከናወነ ስላለው የሰብአዊ ድጋፍም ሰብአዊ ተደራሽነትን፣ የሚዲያ ተደራሽነት፣ ሰብአዊ መብት ጥሰት ምርመራዎችና ሌሎች በክልሉ የሚቋቋመው ጊዜያዊ አስተዳደርና እየተከናወነ ስላለውም መግለጫ ተሰጥቷል። በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን እንግዳ ጋምዘናል። እንግዳችን የኢትዮጵያ ብሮድካስት ባለስልጣን ምክትል ዋና ዳይሬክተር ናቸው። ጤና ይስጥልን፣ እንኳን ደህና መጡ። እንኳን ደህና ቆያችሁ። በጣም እናመሰግናለን። እንግዲህ ዓለም አቀፍ መገናኛ ብዙሃን ከዚህ በፊት ትግራይ ክልል ገብተው አቶ እንደሰን በጣም አመሰግናለሁ፣ ከዚህ ቀደም ገብተው እንዲዘግቡ አልተደረጉም ነበር እና ገብተው እንዲዘግቡ ያልተደረገበት ምክንያት ምን ነበረ? ለምን ዘገየ? ቀዳሚ ጥያቄ እናድርገው። ስለጋበዛችሁኝ እግዚአብሔር ይስጥልኝ፣ አመሰግናለሁ። እንደሚታወቀው ከዚህ በፊት በትግራይ ክልል በነበረው የህግ የበላይነትን የማስከበር ዘመቻ ወቅት በተለይ የውጭ ሀገር ጋዜጠኞች በስፍራው ተገኝተው መረጃዎችን እንዲሰጡ ወይም ደግሞ ዜናዎችን እንዲሰሩ፣ ዘገባዎችን እንዲያሰናዱ የሚያስችል ነባራዊ ሁኔታ ካለመኖሩ ጋር በቀጥታ የሚገናኝ ነው። ጉዳዩ ወደዛ መሄድ ትችላላችሁ፣ መሄድ አትችሉም፣ በር ይዘጋል፣ በር አይዘጋም ከሚል ሰጣ ገባ ጋር ሳይሆን የሚያያዘው ራሳቸውም ጋዜጠኞቹ በወቅቱ ወደ ቦታው ተንቀሳቅሰው ለመዘገብ ጥያቄ ያቀረቡ ጋዜጠኞች የነበሩ ቢሆንም በቦታው የነበረው ነባራዊ ሁኔታ ያንን ለማድረግ የሚያስችላቸው አልነበረም። እንደሚታወቀው የኮሜርሻል ትራንስፖርቶች የየብስም የአየርም የተቋረጡበትና አስቸጋሪ ሁኔታ የነበረበት በመሆኑ ወደዛ መንቀሳቀስ የሚችሉበት ነባራዊ ሁኔታ ባለመኖሩ ነው እንጂ መንግስት መግባት አትችሉም፣ መሄድ አትችሉም በሚል ባስቀመጠው ክልከላ መሰረት የሆነ እንዳልሆነ በዚህ አጋጣሚ መግለጽ ተገቢ ይመስለኛል። ነገር ግን አሁን ያለው ነባራዊ ሁኔታ በአንጻራዊነት ዘገባዎችን ለመስራት ዜናዎችን ለማዘጋጀት የሚያስችልና ወደ ቦታው ለመንቀሳቀስም የየብስም የአየር ትራንስፖርትም ክፍት የሆነበት ወቅት ላይ ከመገኘታችን ጋራ ነው አሁን ወደዛ እንዲሄዱ ፍቃድ የመስጠቱ ነገር የሚያያዘው። መልካም። የሚዲያ ተቋማቱ በየአካባቢው ስላለው ትክክለኛ ሁኔታ ለዓለም አቀፉ ማህበረሰብ መረጃ እንዲያደርሱ አሁን ላይ ያለው ምቹ ሁኔታ ምንድን ነው? ምን አይነት ምቹ ሁኔታ ተፈጥሯል ማለት እንችላለን? እንደሚታወቀው መንግስት እየወሰደ ከነበረው የህግ የበላይነትን የማስከበር ዘመቻ ጋር ተያይዞ አሁን አካባቢው ሙሉ በሙሉ ሰላማዊና በጸጥታ የተሞላ ወደሆነ ቀጠናነት ተቀይሯል ብሎ መናገር ባይቻልም የጋዜጠኝነት ስራ መስራት የሚያስችሉ ነባራዊ ሁኔታዎች በቦታው ላይ እንዳሉ፣ ከዚህ ወደ ትግራይ ክልል የሚደረጉ የየብስም ሆነ የአየር ትራንስፖርት አገልግሎቶች ከሞላ ጎደል እየተሰጡ ከመሆናቸው ጋር ተያይዞ ፕላስ የህግ የበላይነትን የማስከበር እርምጃ ይወሰድበታል የተባለው ቡድን አሁን በፊት በነበረበት ነባራዊ ሁኔታ ላይ የሚገኝ ካለመሆኑና መንግስትም የህግ የበላይነት የማስከበር እርምጃውን ጨርሶ አካባቢውን ወደ ማረጋጋትና የፈረሱ መሰረተ ልማቶችን ወደ መገንባት ክልሉን ወደ ነበረበት ጸጥታ ወደ መመለስ ሂደቱ ስለገባ አሁን ተንቀሳቅሶ የመስራት አንጻራዊ ሰላምና መረጋጋት አለ ብለን በምናምንበት ጊዜ ፍቃዱን ሰጥተናል ማለት ነው። አሁንም ከዚህ በፊት ሚዲያዎቹ ወደዚያ ክልል ሳይንቀሳቀሱ እዚህ ሆነው ይሰሩት የነበረው ዜናና ያስተላልፉት የነበረው መረጃ ትክክለኛ ወይም ደግሞ ለሀገራችን ሰላም ክልሉና ህዝቡ ወደ ነበረበት ሰላሙ እንዲመለስ የሚያደርግ ስራ ስለሰሩ አይደለም። ነገር ግን አንደኛ ለፍሪደም ኦፍ ኤክስፕሬሽን ያለንን ኮሚትመንት ከማሳየት ለኢንተርናሽናል ኮሚኒቲውን ያለንን ክብር ከመግለጽና በቀጣይ ከሚዲያ ሀውሶቹ ጋር በዋናነት ከእነዚህ ዓለም አቀፍ የሚዲያ ሀውስ መሪዎችና ከሌሎች ማኔጅመንቶች ጋር በመነጋገር በመቀራረብ
የተበላሹ ነገሮችን ያስተካከለን የእርምት እርምጃዎችን እየወሰድን በመነጋገር ለምፈታቸው የምንችላቸው ነገሮች ይበዛሉ በሚል ነው እንጂ እጅግ በጣም በአድሎ የተሞላ የፋክት ችግር ያለበት ያንዶገንም ብቻ መረጃ ያጠናቀረ እንዲሁም ሌሎች ፍላጎቶች በውስጡ የታጨቁበት በርካታ መረጃዎችን ሲያስተላልፉ እንደነበረ እንደ ባለስልጣን መስሪያ ቤቱ የሚዲያ ሞኒተሪንግ ትሬንድ አናሊሲስ ሪፖርታችን ያሳያል። ነገር ግን በቀጣይ ይሄ ይቀረፋል ብለን በማመንና ይህንን ቀርፎ የማይንቀሳቀሱ ከሆነ ደግሞ አስፈላጊውን የሀገሪቱን የብሮድካስት አዋጅና ሌሎች ህጎችን የማስከበር እርምጃ እንደምንወስድ ከነሱም ጋራ ተወያይተን ተነጋግረን በደረስንበት ውሳኔ መሰረት የተወሰደ እርምጃ እንደሆነ መመልከት ተገቢ ነው። እንግዲህ ለሰባት ዓለም አቀፍ ሚዲያዎች ተፈቅዷል ገብተው ይሰራሉ ካሁን በኋላ በሚኖረው ሂደት ማለት ነው። ምናልባት ለመከታተል ቀደም ሲል እንደተጠቀሱት ሲወጡ የነበሩት መረጃዎች መንግስትም በመግለጫው ሲገልጸው የነበረው ጉዳይ ነበር። መሰረተ ቢስና በፖለቲካ ሴራ የተሞሉ ሀሰተኛ መረጃዎች ሲወጡ ነበር። አሁን ደግሞ ክፍት ተደርጓል በደንብ ይዘግባሉ ተብሎ ይታሰባልና ለመከታተል የተዘረጉ ሂደቶች ምንድናቸው? ምን አይነት እርምጃዎችስ ይወሰዳሉ? ሚዛናዊ የሆኑ ዘገባዎች ሳይዘገቡ በሄዱ ሂደቶቹ ምንድነው የሚመስሉት? በነገራችን ላይ ከዚህ በፊትም ክትትልና ቁጥጥሩ ወይም ደግሞ ሚዲያዎቹ እያሰራጩ ያሉት ዘገባ ምን እንደሆነ በዘገባዎቻቸው ውስጥ ያሉ እንከኖች ወይም ደግሞ መሰረታዊ ግድፈቶች ምንድናቸው የሚለው ጉዳይ መረጃው ሳይኖረን ቀርቶ አይደለም። ቀደም ብዬ እንደተናገርኩት በተቻለ መጠን ከኢንተርናሽናል የሚዲያ ተቋማት ጋራ ተቀራርበን ነገሮችን እያረምን መስራት አለብን ብለን ስለምናምን፣ ሁለተኛ ከሚዲያዎች ጋር ሰላማዊ የሆነ ግንኙነት ብቻ ፈጥረን ሰላማዊ የሆነ የሐሳብ ቅብብል መድረክ እንመሰረታለን የሚለውን ቃል ኪዳናችንን ላለማጠፍ ካለን ጽኑ አቋም ነው እንጂ እስካሁንም ድረስ በርካታ መረጃዎች አሉ። በርካታ ኢትዮጵያውያንን ያስቆጡ ወደኛም ብዙ አቤቱታዎችን ሲያመጡ የነበሩ በርካታ ነጥቦች አሉ። አሁንም በቀጣይ የሚዲያ ሞኒተሪንጋችንን ከስካሁኑ የበለጠ አጠናክረን እንቀጥላለን ተስፋ እናደርጋለን። እስካሁን ድረስ ይሰሩት ከነበረው በተለየ ለዚህኛው ወገን ለዛኛው ወገን ለመንግስት ለተፎካካሪ ወይም ለማንም ሳይሆን ለፍትህ ለእውነትና ለሐቅ ወግነው አገራችንን የትግራይ ክልልን ስፔሲፊካሊና ህዝቡን ወደ ተሻለ ሰላማዊ ገጽታ የሚያሸጋግር ዘገባ ይዘግባሉ ብለን ተስፋ እናደርጋለን። ይሄ ካልሆነ ግን እቺ ሀገር አባት ያላት ሀገር ናት፣ ህግ ያላት ሀገር ነች። ስለዚህ በህግና መመሪያው በደንቡ መሰረት የብሮድካስት አዋጁን የሀገሪቱን ህገ መንግስት አክብረው የማይሰሩ ከሆነ ደንብና መመሪያ በሚፈቅደው መሰረት አስፈላጊውን የእርምት እርምጃ እየወሰድን ህግ አክብረው ከሚሰሩት ጋር ደግሞ ሰላማዊ ግንኙነታችንን አጠናክረን እየቀጠልን የሚዲያውን አትሞስፌር ሰላማዊ የማድረግ ስራችንን አጠናክረን እንቀጥላለን። የኢትዮጵያ ብሮድካስት ባለስልጣን ምክትል ዋና ዳይሬክተር አቶ ወንደሰን አንዱዓለም እዚህ ድረስ መጥተው ለሰጡ መረጃ እናመሰግናለን። መልካም ቀን ይሁንልዎት። እጅግ አመሰግናለሁ። መልካም ቀን።